በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አትብገጽ ወኩለንታየ በትምህርተ መስቀል በአብና በወልድ በመንፈስ ቅዱስ ስም ፊቴንና መላ ሰውነቴን በመስቀል አምሳያ እባርካለሁ። የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ያን ቀን እርሱም ከሳምንቱ በፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱም ባዩት ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸውም ይያዝባቸዋል አላቸው። ምስጋናና ክብር እግዚአብሔር ይሁን። ይህን ክፍል ነው ዛሬ የምንማረው። የዛሬው ትምህርት ከመጀመሪያው ቀን ትምህርት የተለየ አይደለም። በሳምንቱም እንዲሁ ከስምንት ቀን በኋላ ብሎ ቁጥር 26 ላይ ይጀምራል። ዛሬ ማለት ነው። ተመሳሳይ ነገር ነው ጌታ የተናገረው። ከስምንት ቀንም በኋላ ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆቹም ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቁሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን እጣትን ወደዚህ አምጣና እጆቼን እጅህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት። ኢየሱስም ስላየኸኝ ያምንሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው ይላል። ይሄ የዛሬው ክንውን ነው። የቅድሙ ደግሞ መጀመሪያ ያለፈው ሳምንት የትንሣኤ ዕለት የተከናወነ ነገር ነው። ሁለቱም በአንድ ነገር ይስማማሉ። ጌታ ሲመጣ በሁለቱም ጊዜ ደቀ መዛሙርቱ እና ቤተሰቦቹ 120 በሙሉ ቤት ዘግተው ነው የነበሩት እና የትምህርታችን ርዕስ ሰላም ለእናንተ ይሁን ነው። ሰላም ለእናንተ ይሁን። በጣም የሚያስፈራ ጊዜ ላይ ለነበሩ ሰዎች ነው ይህ ነገር የተነገረው። መቼም እኛ አሁን ነገሮች ሁሉ ካለፉ ብዙ ነገሮች ከተከናወኑ በኋላ በታሪክ መልክ ስለምናጠናው ነገሩን ያን ያክል ክብደቱን ላይሰማን ላይታየን ይችላል። መምህራቸው ብዙዎቹ ትዳራቸውን ሁሉ ትተው ነው የተከተሉት። ቤታቸውን ዘግተው ነው የተከተሉት። ስራቸውን ትተው ነው የተከተሉት። ለምሳሌ እነ ዮሐንስ እነ ያዕቆብን ታውቃላችሁ። ሀብታቸውን ንብረታቸውን ብቻ ሳይሆን አባታቸውን ትተው ነው የተከተሉት። ዘብዴዎስና ወሐደጉ ዘብዴዎስ አባሆሙ ነው የሚለው ወንጌሉ። አባታቸውን ዘብዴዎስንና አሳ ያጠምዱ ነበር። ማጥመጃቸውን ያለውን ነገር ስራ ቦታ ላይ ትተውት ጌታ ተከተሉ ሲላቸው ሁሉን ትተው ተከተሉት ነው የሚለው እና ሁሉም ሐዋርያት 12ቱ ብቻ ሳይሆኑ ሌሎቹም እናቶች ከተለያየ መከራ ድነውና ተፈውሰው ጌታን የተከተሉ ነበሩ። 36 እናቶች እንዲሁም 72ቱ የሚባሉት ደቀ መዛሙርት አርድእት እያልን የምንጠራቸው እነዚህም እንደዚሁ ከልዩ ልዩ አኳኋን ጌታ የጠራቸው ናቸው። ክርስቶስን በመከተላቸው ምክንያት ብዙ ነቀፋ የደረሰባቸው ናቸው። ያ ብቻ አይደለም። በአንጻሩም ደግሞ ክርስቶስ ሙታንም በማስነሳት ልምጻሞችን በማንጻት ልዩ ልዩ ስራዎችን በሚሰራበት ጊዜ ሁሉ ደግሞ ያከብራቸው ይከተላቸው ነበረ። አሁን እነርሱ ያላቸውን ሁሉ ትተው አሟጠው የተከተሉት ጌታ አለ ብለው ነው። ጌታ እንደምታውቁት እኔና እናንተን ዓለም ሁሉ ለማዳን ራሱን አሳልፎ ለክፎች በሰጠ ጊዜ ራሳቸውን ለሱ የሰጡት ሰዎች ምን ላይ ወደቁ? ባዶ ሜዳ ላይ እረኛውን እመት አለው በጎቹ ምንድነው የሚለው መጽሐፍ መልሱልኝ። በጎቹ ምን ይላሉ የሚለው ይበተናሉ። እረኛው ይመታል፣ በጎቹ ይበተናሉ የተባለው ቃል ይፈጽም ዘንድ ነው ያለው ጌታ። ሐሙስ ማታ እሱን አሳልፎ ሲሰጥ ተማሪዎች ሁሉ ሲበታተኑ ያ ቃል ይፈጸም ዘንድ ነው። አሁን ሰዓቱ ስለደረሰ የመጣችሁ በመካከላችሁ ወንጌል አስተምር ነበረ፣ ሙት አስነሳ ነበረ። ያን ጊዜ አልያዛችሁኝም፣ አሁን ግን የጨለመው ገዥ ሰዓት ነው። ይሄውላችሁ ማንነት ብሎ ነው አሳልፎ የሰጣቸው ራሱ። ያን ጊዜ ተማሪዎች ሁሉ ተበትነው ነበር፣ ቤተሰቦች ሁሉ ተበትነው ነበር። 120 በሙሉ በመከራ ውስጥ በፈተና ውስጥ ነበሩ።
አርብ ዕለት ባለፈው እንደተማርነው ተፈጥሮ ራስዋ እስክትመሰክር ድረስ የፀሐይ መልክ እስኪለወጥ ጨረቃም ደም እስክትመስል ከዋክብት እስኪረግፉ ምድር እስክትንቀጠቀጥ የተመቅደሱ መጋረጃ እስኪሰነጠቅ አለቶች እስኪሰነጣጠቁ ሙታን እስኪነሱ ድረስ የእግዚአብሔር ትልቅ ሥራ በክርስቶስ ሞት ሲገለጥ በሙሉ ባላጋራዎቹ ምን ብለው ነበር? አሸነፍን፣ ጣልን፣ ገደልን፣ አረፍን፣ ከአሁን በኋላ ከህሊናችን ጋር ሆኖ የሚወቅሰን መምህር አይኖረም ብለው ነበር። ይገርማችኋል፣ ሰው በደልን ሲተው ነው እንጂ የሚያርፈው ወቃሽ መምህሩን በመግደል አያርፍም። እነዚህ ሰዎች የመሰላቸው የካህናት አለቆቹም የአገር መሪዎቹም የመሰላቸው ክርስቶስን ከገደሉ በሰላም ይኖሩ ነው የመሰላቸው። ነገር ግን አንድ ነገር ማወቅ ያለብን ነገር አለ። ክፉ አድራጊ ሁል ጊዜ እረፍት የለውም። ተናጋሪ እንኳ ባይኖር እግዚአብሔር በውስጡ ያስቀመጠው ህሊና ሁል ጊዜ ይጮኋል። ስለዚህ ያለ እረፍት ይወቅሰዋል። የጌታችን ቃል ከብዷቸው ነበር ለብዙዎቹ። ተከታይ አሳጣን። የጦም ቆሎ የባል ዶሮ የሚለን ጠፋ። ዓለም ሁሉ እሱን ተከተለው። ምን እናድርግ ብለው መክረው ነው የገደሉት የነበረው። ስለዚህ እርሱን በጣም በጭካኔ በብዙ ስቃይና በብዙ ማንገላታት በመስቀል ላይ ሲሰቅሉና ሲገሉ የእሱ ተከታይ የሆኑት መኖራቸው እንኳን እንዲታወቅ አይፈልጉም ነበር። እንዲታወቁ አይፈልጉም ነበር። የጴጥሮስ ታሪክ ለሁላችን ምሳሌ ነው። በጴጥሮስ ላይ ነገሩ ስለደረሰ ጴጥሮስ ጴጥሮስ እንላለን እንጂ የብዙዎቹ ሐዋርያት ሕይወት ምሳሌ ነው። ጴጥሮስ በአንድ ሌሊት ሶስት ጊዜ መካድ ብቻ አይደለም ያጋጠመው፣ ትልቅ ፍርሃት በውስጡ ተፈጥሮበት ነበር። ለምሳሌ ያቺ ሴት አይሁዳዊት ሴት ሳትሲሞን አግኝተው ሳለ ታስታውሳላችሁ፣ አንተ አነጋገርህ እንደ ገሊላ ሰዎች ነው። አነጋገርህ ያስታውቃል ማለት የንግግር አክሰንትህ እንደማለት ነው፣ ያስታውቃል። እና ከዚያ ከናዝሬቱ ከኢየሱስ ጋር ነበርክ ስትለው ምን ነበር ያለው? የምትይውን ሰውዬ አላውቀውም። ማን ነው ይህ ሰው? አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ አብገልጾለት የመሰከረው ቅዱስ ጴጥሮስ ነው። እግዚአብሔር ክፉን ቀን ያርቅ፣ በእውነት ከባድን ቀን ያርቅ። በእውነት እምነታችንን አምላካችን የሚፈትን ክፉ ነገር አያምጣብን። በእውነት እንዴት ከባድ ነገር መሰላችሁ! የሚወደውን የሚያውቀውን መምህሩን እኔ አልፌ ስለ አንተ ሞታለሁ ይል የነበረውን እሱን እያስል ሰይፍ መዞ ሊይዙት የመጡትን በሰይፍና በጎራዴ ለመከላከል የሞከረውን የጴጥሮስን ሕሊና ፍርሃት አሸንፎት ነበር። ከባድ ጊዜ ነበር። የሰቀቀን ጊዜ ነበር። በእመቤታችን ሕሊና ውስጥ ትልቅ ሐዘን የሰፈነበት ጊዜ ነበር። ደቀ መዛሙርቱ በሙሉ የተበተኑበት ጊዜ ነበር። ጌታ ስለ እኛ ራሱን አሳልፎ የሰጠበት ጊዜ ነበር። አንድ ነገር ልንገራችሁ፣ ሁሉም መበተናቸው ጌታ ብቻ መከራውን መጋፈጡ ምን ያሳያል መሰላችሁ? ምን እንደሆነ ታውቃላችሁ? የወይኑን መጭመቂያ ብቻውን ምንድን ነው የሚለው ኢሳያስ? ረግጨዋለሁ ነው የሚለው። ዓለሙን ያዳነ ለዓለሙ ቤዛ ለመሆን መከራን ሁሉ የተቀበለ ማን ነው? ኢየሱስ ክርስቶስ ነው። ለዚህ ነው ክርስቶስ ነው የዓለም መድኃኒት፣ ብቸኛው መድኃኒት። ዓለሙን በሕማሙ በቁስሉ በመከራው ያዳነው እርሱ ነው። ተሳታፊ አልነበረውም። ስለዚህ አምላክና ጌታ መባል የሚገባውም እርሱ የምንለው ለዚህ ነው። ሁሉም ሲበተኑ መከራው ሁሉ ባለ አረፈ። እርሱ ላይ ፍርድ ሁሉ አጋደለ። ይከተል የነበረው ሕዝብ ሸሸ። የሁላችን መርገም በእሱ ላይ አረፈ። ሁሉም በለው ጣለው፣ ግፋው፣ ወዲያ በለው በርባን ይፈታ፣ እሱ ይሰቀላል። ያን ጊዜ ምን ታየ? የሁላችን በደል ምን ያክል በክርስቶስ ላይ ተነባብሮ እንደነበረ አየን። ጌታ ስለ ሁላችን ተገፋ። እውነት ጌታ የሞተበት በደል እኮ በርባን ይገደልበት ከነበረው ወንጀል ይበልጣል። በርባን በራሱ ወንጀል ነበር የሚሰቀለው። ጌታ ግን በዓለም ሁሉ በደል ነው ምክንያት ነው የሚሰቀለው። ስለዚህ በእንደዚህ ያለ አኳኋን ጌታ ሲሰቀልና ሲሞት ተማሪዎቹና እንዳለ እሱ የሆኑት በትልቅ ድንጋጤ ነበሩ፣ ተበታትነው ነበር።
ጌታ ከመወተና ከተቀበረም በኋላ ምን ነበር የሆኑት? ቤት ዘግተው ነበር የተቀመጡት። ጽርሐ ጽዮን የሚባል የማርቆስ እናት ቤት ነው ይባላል። ወንጌላዊ ማርቆስ ማለት ነው። አሁንም ኢየሩሳሌም ተይዱ ሄዳችሁ አባቶች አይታችሁት ይሆናል ጽርሐ ጽዮንን። ስለዚህ እዚያ ቦታ ላይ ሁሉም ተሰበሰቡ። እዚያ ተሰብስበው በአንድ ላይ ሆነው በራቸውን ምን ደበረረውት በውስጥ ወልፈውት ነበር። ማን እንዳይመጣ አይሁድ እንዳይመጡ እንዳይዟቸው በጌታቸው ላይ ያደረሱት መከራ በእነሱ ላይም እንዳያደርሱባቸው ፈርተው ነበር። በጣም ትልቅ ሰቀቀን። ይገርማችኋል አንድ ሰው በክፉ ሁኔታ ሲንገላታ ያየ ሰው ሁሉ ህሊናው ምን ይሆናል? በጣም ይሰቀቃል። ከአፍሪቃ ከኛ ሀገርና ከሌላውም ቶርች የሚደረጉ ሰዎች ካሉበት ሀገር የሚመጡ ወደ ዩናይትድ ስቴትስ የሚመጡ ሀገሮች ሰዎች ወይም ሪፊውጆች መጀመሪያ እዚህ ሀገር እንደገቡ ምን አይነት ምክር እንደሚሰጣቸው ታውቃላችሁ? የተለየ የካውንስሊንግ ሰርቪስ ይሰጣቸዋል። በይበልጥ የተለየ ቶርች የተደረጉ ትራማ ያላቸው የነበራቸው በጣም በጣም ከባድ የሆነ ስትረስ ውስጥ የነበሩ ፖሊሶች አንግለወጥቷቸው ያስሯቸው የነበሩ ሰዎች እዚህ ሀገር እንደመጡ መጀመሪያ የሚሰጣቸው የተለየ ምክር አገልግሎት ነው። የተለየ ቴራፒ አገልግሎት ይሰጣቸዋል። ያ ማለት ምን መሰላችሁ? እዚህ ሀገር ተረጋግተው እንዲኖሩና ህመማቸውን እንዲረሱ በቀላሉ ለሊነግጡ። ትዝ ይለኛል አንድ ህፃን ልጅ ነበር እኔ የምረዳው፣ የ13 ነው 14 ዓመት ልጅ ናይሮቢ ኬንያ ብዙ ዘመን ኑሮ የመጣ ነው እና ብዙ ጊዜ ሰዎች ሲገዳደሩ በገንዘብ ምክንያት የሆኑ ወታደሮች ሲመጡ ሲቀሙ ምን ሲሉ አምቡላንስ ሲመጣ ሲጮህ ያያል። እና የወታደር ልብስ የለበሰና አምቡላንስ መኪና ሲያይ ልጁ አንደበቱ ሁሉ ይዘጋል፣ እግሩ ሁሉ ማንቀሳቀስ አይችልም፣ ይደነግጣል። ያ የድሮ ትዝ እያለው ማለት ነው። እና ያ ልጅ ተመልሶ ወደ ህሊናው እንዲገባና ፖሊስ እዚህ ሀገር ምንም እንደማያደርግ ለማስረዳት በጣም አስቸጋሪ ሆኖባቸው ነበር ለባለሙያዎች ሁሉ። በሐዋርያት ሕይወት እንደዚህ ነው የሆነው። በጌታ ላይ የተፈጸመው በደል ይህ ነው የሚባል አይደለም። የቤተ ክርስቲያን ሊቃውንት ለመናገር አይቻልም ነው የሚሉት። በክርስቶስ ላይ የተፈጸመው ዕዳ በጣም ከባድ ነበር። በጣም ብዙ ስቃይ ነበር የደረሰበት። ያን ያዩ ተማሪዎች ቤታቸውን ዘግተው ቢቀመጡ የሚያስደንቅ አይደለም። እንዲሁ በሩንም አመናቸው። በጣም ከባድ ጠላት ነው የነበረባቸው። እመቤታችንም ሌሎቹም ሐዋርያቱ ነው ጌታ ከተሞተ ከተቀበረ በኋላ እዚያ ነበሩ። አሁን እንግዲህ ሌሊት እየወጡ ሽቶ ለመቀባት የገሰገሱ እናቶች ነበሩ እዚያ ውስጥ ማለት ነው። አላይ ትንሣኤው ዜና እንዴት እንደመጣ ባለፈው ሳምንትም ሰምታችኋል። እናቶች ሄዱ ይመጡ ነበረ፣ ለሐዋርያት ነገሯቸው። ሐዋርያት ሄዱ መጡ፣ መላእክትን አገኙ፣ ባዶውን መቃብር አዩ፣ የጌታ ትንሣኤ እየተገለጠላቸው መጣ። ያ ነው የሆነው እና ጌታንም ያዩት ጌታ እንደሚገለጥላቸው ነገራቸው። በገሊላ እንገናኝ አላቸው። ሌላ ነገር እናስታውሰዋለን ትንሣኤው ታሪክ ላይ። አሁን ማታ ላይ ነው የሚለው እሑድ የዛሬው ወንጌል ማታ ላይ ጌታ ወዳሉበት ቤት ራሱ መጣ። ሁሉም ወዳሉበት ነው የሚለው፣ ወዳሉበት ቤት መጣ። በመሸ ጊዜ ደቀ መዛሙርት ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ይላል ዮሐንስ። ብዙ ነጥብ ነው የሚነግረን። ተሰብስበው ነበር፣ ደጆቻቸውን ዘግተው ነበር። የዘጉትም አይሁድን ስለፈሩ ነበር። ታስታውሳላችሁ ጌታ ሲወለድ በሰማይ ያሉ መላእክት መጥተው ለእረኞችን ምን እንዳሏቸው? አትፍሩ፣ አያችሁ ዛሬ ታላቅ የምስራች እንነግራችኋለን፣ መድኃኒት የሆነ ክርስቶስ ተወልዶላችኋል ነበር ያሏቸው። መላእክት ከመቃብሩ አጠገብ ለሴቶች የነገሯቸው ቃል ተመሳሳይ ነበር። ምን የሚል ነበር? የሕያውን ከሙታን መካከል ለምን ትፈልጓላችሁ? አያችሁ አትፍሩ ነበር ያሏቸው። ጌታ እዚህ ላይ ምንድን ያደረገው? በዝግ ቤት እንዳሉ በሩንም አላንኳኳም። ምክንያቱም ቢያንኳኳ የብዙዎቹ አካል ያልቃል። ማን መጣ ነው የሚሉት። እንዲህ ደነግጡ ያልፈለገ ጌታ መቃብሩን ክፈቱልኝ፣
መግነዚየም ፍቱልኝ ሳይል በአይኑ የተነሳ ጌታ በማህፀነ ማርያም በድንግልና ያደረ ጌታ ከትንሣኤው በኋላ በሩ ሳይከፈት ሂዶ መካከላቸው ቆመ። ምስጋናና ክብር ለቅዱስ ስሙ ይሁን። ቆመና የተናገረው የመጀመሪያው ቃል ምን የሚል ነው? ሰላም ለእናንተ ይሁን። የእኛ አባቶችን ሲተረጉሙት ሰላም ለእናንተ ይሁን፣ አስታረቅኳችሁ፣ አዳንኳችሁ፣ የነፍሳችሁን የሥጋችሁንም ሰላም መለስኩላችሁ፣ በእናንተና በእግዚአብሔር፣ በእናንተና በመላእክት፣ በሰውና በሰው፣ በወንድና በሴት፣ በአንድ ጎሳና በሌላው ዘር መካከል የነበረውን ነገር ሁሉ ጥልን በመስቀሌ ጣልኩት፣ የጨለማውን ገዥም ሻርኩት፣ ሰላም ለእናንተ ይሁንላችሁ አላቸው ብለው ተርጉመውታል። ምስጋናና ክብር ለእግዚአብሔር ይሁን። ስለዚህ በመካከላቸው ተገኝቶ ሰላም ለእናንተ ይሁን አላቸው። በዝግ ቤት ለፈሩት ተማሪዎቹ ሰላም ለእናንተ ይሁን አላቸው። በጣም የሚገርም ነገር ነው። መጀመሪያ ፍርሃትን እኔ ከዚያ በኋላ ዝግ ቤትን እናያለን። ፍርሃት እንደምታውቁት በጣም ከባድ ነገር ነው። ሰው ያጠቃኛል፣ በይበልጥ ሕይወቴን ያጠፋዋል ብለው የሚፈሩ ሰዎች እንቅልፍም አይኖራቸውም። በሌሊት ሁሉ ነው የሚገሰግሱት፣ ሲሰቀቁ ነው የሚያድሩት። እግዚአብሔር በእውነት ከእንዲህ አይነት ነገር ያድነን። ታውቃላችሁ፣ አሁንም እኮ ብዙ ክርስቲያኖች በፍርሃት ላይ ናቸው ያሉት፣ በጣም በሰቀቀን ላይ ናቸው ያሉት። በአረብ ሀገር የሚኖሩ ክርስቲያኖች በጣም በብዙ መከራ ውስጥ ነው ያሉት። እንዲሁም እኔ ዛሬ የሆነ ነገር ሌሊት ማለት ነው ሌሊት 4 ሰዓት ላይ ተነስቼ ወደዚህ ስመጣ ስልኬ የሆነ ድምፅ አሰማኝና ምንድን ነው ብዬ ሳይ የሆነ ቴክስት ሜሴጅ ነው። ዝም ብዬ ቆይቼ ነበረ። መጨረሻ ላይ ሳይ ምን እንደሚል ታውቃላችሁ? የአረቦቹ ሀገር ሚዲያ አልጀዚራ የሚባለው እነዚህ አይሲስ የሚባሉት እስላሞች ኢትዮጵያውያን ክርስቲያኖችን ይዘው መግደላቸውን የሚያሳይ ቪዲዮ ለቀዋል የሚል ነገር ነው ያየሁት። በየትኛውም ቦታ ላይ ማለት ነው ክርስቲያኖች በሆኑት ላይ ብዙ መከራ ነው እየደረሰ ያለው። በአሁኑ ጊዜ ራሱ በር ዘግተው ተሰቀው በር ተዘግቶባቸው እየተሰቃዩ የሚሞቱበትን ሰዓት የሚጠብቁ በጣም ብዙ ወንድሞች ናቸው ያሉት፣ ብዙ እህቶች ናቸው ያሉት። ለዕለት እንጀራቸው ደግሞ እንጀራ እናገኛለን እኛ አልፈልን ለቤተሰብ እናሳልፋለን የሚሉት በአረብ ሀገር ብቻ ሳይሆን አሁን እንደምታውቁት እንደው ደህና የምንለው ሀገር በሳውዝ አፍሪካ ያሉት ሁሉ ሌላ ወንጀል እንኳ ቢኖር እንዲህ የሚያሳዝን ነገር እኔ የሚያሳዝን የሚያሳፍር ነገር ማለት ነው። ለአፍሪቃም የውርደት ስራ እንደው እዚያ የደከሙትንም ጎበዝ ሰዎችን ታሪክና ድካምም ገደል የሚሰድ ዝም ብሎ በሌላ መንገድ ማባረር ማሳሰር ምን ማድረግ ሲችሉ የሚያሳዝን የሚያሳፍር ነገር ሰውም ከነ ህይወቱ በሳት ማቃጠል በጣም የሚያሳፍር ነገር ነው። በእንዲህ አይነት በልዩ ልዩ ሰቀቀን የሚኖሩ ሰዎች አሉ። እውነተኛ የሆነውን ሰላም የሚሰጥ ጌታ በእውነት አምላካችን የእሱን ሰላም እንዲያድላቸው ፈቃዱ ይሁን። ጌታ በፍርሃት ላሉት የሚሰጠው ሰላም እውነተኛ አእምሮን የሚያሳልፍ ሰላም ነው። ያ ብቻ አይደለም፣ ሩቅ ያለውን ለሚዲያ የበቃውን ተናገርን እንጂ እያንዳንዳችንም በእውነት የራሳችን ፍርሃት አለብን። በቤታችን ፍርሃት አለ፣ በኑሯችን ፍርሃት አለ፣ በጤናችን ፍርሃት አለ፣ በልጆቻችን ውስጥ ፍርሃት አለ፣ በስራችን ፍርሃት አለ፣ በራሳችን ህይወት ራሱ ፍርሃት አለብን። ከሰራነው በደል የተነሳ የሚሰማንም ፍርሃት አለ። ይህን ፍርሃት የሚሽር ይህን ፍርሃት በጥባት በጭካኔ የሚለውጥ እሱን በማወቅ የሚተካ እውነተኛ የሆነውን ሰላሙን አምላካችን ለሁላችን ይስጠን። ፍርሃት ሁለት አይነት ነው። አንደኛው ከኃጢአት የሚመጣ ፍርሃት አለ። ሁለተኛው እግዚአብሔርን ከማወቅ የሚመጣ ፍርሃት አለ። ከኃጢአት የሚመጣው ፍርሃት አንድ ሰው እግዚአብሔር አታድርግ ያለውን አድርጎ ሕጉን ተላልፎ በደል ሰርቶ በዚያ ምክንያት በሕሊናው ውስጥ የሕሊና ዕዳና ሰቀቀን ዕለት ዕለት ሲሰማው እንደ አዳምና እንደ ሔዋን እኛም በዕለት ዕለት በደል በሠራን ቁጥር እንደሚሰማን የሚያሳፍር ነገር ስንሰራ የሚሰማን ፍርሃት አለ። ያ የኃጢአት ውጤት ነው። በንስሐ መወገድ ያለበት የጌታ ሰላም የሚያስፈልገው ገዳይ የሆነ ፍርሃት ነው። ከዚያ ከሚያስፈራው ከኃጢአት ፍርሃት ክርስቶስ በትንሣኤው አድኖናል። ምስጋናና ክብር ለስሙ ይሁን። ከበደል ፍርሃት፣ ከኃጢአት ፍርሃት፣ ከሰበቀን ፍርሃት፣ የመርገም ሰው ከመሆን የተነሳ ከሚመጣ ፍርሃት አድኖናል።
ሁለተኛው ግን የሚገባ ፍርሃት አለ። ከአክብሮት የመነጭ አምላኬን አባቴን ቅዱሱን አላስነውርም ብለው ሰዎች ባነጋገራቸው ባኗኗራቸው በስራቸው በትላላቸው ባምልኳቸው ጨዋዎቹ ነው ስራት ያላቸው ሆነው ስለ ክርስቶስ ክብር ህይወታቸውን የሚመሩ ጌታን ፈርተው የሚመሩ ሰዎች አሉ። እነዚህ የተባረኩ ናቸው። ይህ ደግሞ የጥበብ ሁሉ መጀመሪያ የተባለው ነው። የጥበብ ሁሉ መጀመሪያ ምን ተባለ? እግዚአብሔርን መፍራት ነው የተባለው። ስለዚህ ይህ አይነቱ ፍርሃት ተገቢ ነው። አክብሮት ነው። ያኛው ግን የበደል ነው። ጌታ የበደሉን ሽሮልናል። ይህኛውን ደግሞ እሱን የሚያስከብረውን እውነተኛውን የጥበብ መጀመሪያ የሆነውን ነገር ደግሞ ከልቦናችን አያጥፋብን፣ ደፋሮች አያድርገን። በእውነት አሁን ትልቁ ነገር በዓለማችን ድፍረት የበዛበት ጊዜ ነው። በሁላችን ህይወት ላይ የኃጢአት ድፍረት እያሸነፈን ያለ ዳ ምንድን ነው እያል ማናደርገው ነገር የለም፣ ማንገባበት ነገር የለም። ስለዚህ ያን ሁላችን ልንጠነቀቅበትና ልናስወግደው የሚገባ ነገር ነው። ሌላው የምናየው ነገር ምን ነው? የተዘጋ ቤት። ቤቱ ተዘግቷል። ሰዎች ከውስጥ አሉ፣ በሰረቀና ያሉት የሚገርም ነገር ነው። አንድ ሰው ሲነግረኝ አሁንም ሳውዝ አፍሪካ አርቅም ከኒውዮርክ የሄደ አንድ ቤተሰብ እዚያ በትልቅ ደረጃ የሚሰሩ ሰዎች ናቸው አሉ። እና እዚያ ሰዎች ሊጠይቁ ይሄዳሉ። ሲሄዱ ቤታቸው መጀመሪያ ነገር አጥሩ በብረ ግንብ የተገነባው በጣም የትና የት ነው፣ ወላ የወጣ ነው። ከላዩ ላይ እንደገና ትልቅ የብረት ጥምጣም የሽቦ ጥምጣም ተጠምጥሞበታል። ከሽቦ ጋር ደግሞ የተያያዘ የኤሌክትሪክ ፓወር ኦን ተደርጎ ሌቦች ከመጡ ማለት ነው እንዘላለን ካሉ እንዲይዛቸው የኤሌክትሪክ ወጥመር ተጠምዷል። ሰው ሲፈራና ሰላም በምድር ላይ ሳይኖር ምን ያክል አጥሩን እንደሚያጠብቅ ነው የምነግራችሁ። ያ ሁሉ ሆኖ በሰላም ማደራቸውን እግዚአብሔር ነው የሚያውቀው። ስለዚህ ሰቀቀን ያለበት ቤት ሁልጊዜ ምን ነው በጣም በጣም አጥር ማጥበቅ፣ አሁንም ሂዶ ቼክ ማድረግ፣ ቆልፎ የቆለፈ ዘግቶ የዘጋ ማይመስለዋል። ይህ ከፍርሃት የሚመጣ ነው። ይህ መንፈሳዊ ነገርም አለው። በወቅቱ ለሐዋርያት ስለፈሩ ነው። የእኛስ ልብ እንዴት ነው? የእኛ ህይወት እንዴት ነው? ዘግተን የያዝነው ስንት ነገር አለ ውስጣችን። ያልተናገርነው፣ ያልተናዘዝነው፣ ያልተወያየንበት ባል ለሚስቱ ሚስትም ለባሉ ያልነገረችው፣ ልጆች ለወላጆቻቸው ያልነገሩት፣ ከካህኑም ጋር ያልተነጋገርንበት፣ እግዚአብሔርም እንደው እንደሚያውቀው እያወቅን ነገር ግን እንደማያውቅ እንደማይሰማ አድርገን የያዝነው የተዘጋ ስንት የታተመ ስንት ነገር አለን። በእውነት ይህን ሁሉ የሚሽር የተደበቀውን ነገር ሁሉ የሚሽር በበደል የተዘጋውን ልቦና ሽሮና ከፍቶ በውስጡ ገብቶ ጌታችን የደህንነትን ሰላም የነፃነትን ሰላም ረፊ ረፍ ሰላም ይብዛልህ፣ ካሁን በኋላ በእኔ አምነህ ናውጣ ግባ ተሰማራ፣ የረፍት መሰማሪያ የረፍት መስክህ ነኝ፣ እረፍ አትሰቀቅ፣ እረኛህ ነኝ፣ በፊትህ እሄዳለሁ፣ ክፉ አያገኝህም ይበለን ጌታችን። በእውነት በጣም ብዙ የሚያሳዝን ህይወት ነው ያለን። ለሰውም ብንነግረው መፍትሄን ማናገኝበት በእውነት ከክርስቶስ የተነሳ እረፍት የምናገኝበት ብዙ የታተመ ብዙ የተዘጋ ታሪክ አለን። ጌታን በእውነት አንተ የሐዋርያት ጌታ አንተን እያሰቡ ትንሣኤህን ዘንግተው በሰረቀንና በፍርሃት የነበሩት ድካማቸውን ሳታስብ ጴጥሮስ አንተ ወዳለበት አልመጣም አላለም ጌታ። እናንተ ሐዋርያት ትታችሁ ሸሽታችሁ ወደ እናንተ አልመጣም አላለም። ሸክሙን እንደማይቻላቸው ያውቅ ነበር። እሱ ሲያዝ መንጋዎቹ እንደሚበተኑ ያውቅ ነበር። ዛሬም ጌታ በደላችንን ቆጥሮ ሰላሙን የሚነሳን ጌታ አይደለም። አምነን እሱን ብለን በእምነት ተዘጋጅተን ጌታ ሆይ በእውነት ማንም ሊደፍረው ያልቻለውን በሰረቀን የሚኖረውን ማንነትን አንተ ዳብሰው በአንተ ሰላም አይምሮን ለውጠው ብለን እግዚአብሔር ልንለምነው ይገባል። እውነተኛው የምስጋና ጌታ ኢየሱስ በዝግ ቤት ውስጥ ገብቶ ሰላም ለእናንተ ይሆናል። ስለዚህ በጣም ግራ በተጋባ ትዳር ውስጥ ጌታ ሰላም ለዚህ ቤት ይሁን ሊል ይችላል።
በጣም የሚያስቸግር ኑሮ በሚኖሩ ሰዎች መካከል የጌታ ሰላም ሊገለጥ ይችላል። መፍትሄ የለውም። የተዘጋ ነው ባለው ችግር ላይም የክርስቶስ ሰላም ሊገለጥ ይችላል። አይ በቃ ይሄ የሞት ሰው ነው፣ እቺ የሞት ሰው ናት፣ ምንም ልናረግለት አንችለውም ላልነውም ጌታ በዚያ በተዘጋው ማንነት ውስጥ የሰላም ስራ መስራት ይችላል። ጌታ ሁሉን የሚችል አምላክ ነው። የሚገርመው ነገር የተማሪዎቹ ልቦና አይሁድን በጣም ይሰጋ እና ይፈራ ስለነበረ እጁ እንኳ የቤቱን በር ነክቶ አንኳኩቶ ሊያስደነግጣቸው አልፈልግም። ያን ያክል ነው የተጠነቀቀላቸው። በመሰረቱ በመጽሐፍ የተጻፈ ምንድን ነው የሚለው? እነሆ በበር ቁሜ አንኳኳለሁ ነው የሚለው። የትንሣኤው ዕለት ግን በስጋት ላይ በፍርሃት ላይ ስለነበሩ ጌታ ምንድን ያደረገው? ምንም ሳይሰማቸው በመካከላቸው ቁሞ ከእነሱ እንዳንዱ ሆኖ ነው የተገኘላቸው። ሰላሙንም አደላቸው። ምን ይላል መሰላችሁ? ኢየሱስ መጣ ነው የሚለው። ተግተው ሳሉ በሮች ተገልተው ሳሉ ኢየሱስ መጣ፣ በመካከላቸውም ቁሞ ሰላም ለእናንተ ይሁን አላቸው። ይሄ ኢየሱስ መጣም በጣም የሚገርም ቃል ነው። ከየት መጣ ጌታ? ከየት መጣ? ወደ ሐዋርያት ከየት ነው ኢየሱስ የመጣው? ከሰማይ የወረደው ጌታ ከእነሱ ጋር ነበር። አሁን ከየት ነው የመጣው? ታውቃላችሁ፣ ሞቶ ነበር፣ ተቀብሮ ነበር። ከሞት አገር ሞትን አሸንፎ ሲኦልን በርብሮ በጣም ከሩቅ አገር ታውቃላችሁ። ብዙዎቻችን እናቶቻችን፣ አባቶቻችን፣ ልጆቻችንን ሸኝተናል አይደለም? በመቃብር የሸኘናቸው ሰዎች አልተመለሱም። በጣም ሩቅ መንገድ ነው የሄዱት። ጌታ ሁለተኛ እስኪመጣ ድረስም አናያቸውም። ጌታ ግን ከዚያ ሩቅ መንገድ እነ አብርሃም እነ ይስሐቅ እነ ያዕቆብ ሂደው ካልተመለሱበት የሞት መንገድ ሂዶ ጌታችን መጣ። ቅዱሳንን ሁሉ ያስቀረውን ሲኦልን በርብሮ የጨለመውን ገዥ አስሮ ሁሉን አድኖ ጌታችን ተመልሶ መጣ ወደ ሐዋርያት። ምስጋናና ክብር ለስሙ ይሁን። በክፉዎች እጅ አልፎ በመስቀል ላይ ተሰውቶ ስለ ሁላችን የሞተው ጌታ ምን ሆነ? አሁን ተመልሶ መጣ። ጌታችን የጨለመውን ገዥ አስሮ መጣ። ሞትን ድል ነስቶ መጣ። ከሙታን መካከል ተነስቶ መጣ። ድነት ዓለምን አከናውኖ ወደ እነሱ ተመልሶ መጣ። ጌታ መጣ ነው የሚሉት። አጭር መንገድ አይደለም፣ አጭር መንገድ አይደለም። የመስቀሉን መንገድ ተምረነዋል። የዓርቡን የመከራ መንገድ፣ የሕማም፣ የስቃይ፣ የእንግልት፣ የቁስል፣ የመናቅ፣ የመገፋት፣ የመወርወር፣ የመጣል፣ የመቸንከር፣ የመሞት፣ የመዋረድ ጉዞን ሁሉ ተጉዞ በሚሞት አካል ወደ መቃብር ወርዶ ያን ሁሉ ሽሮ ጌታችን እንደገና ሕያው ሆኖ ተነስቶ መጣ። ጌታ መጀመሪያም ወደኛ የመጣው ከሩቅ ነው። ከላይ ከጸባዖት ወርዶ በማኅፀነ ማርያም አድሮ ነበር የእኛን ሥጋ ለመልበስ። አሁን ደግሞ በእኛ ሥጋ የጨለመውን ገዥ አስሮ ሞትን ሞቶ ሞትን አሸንፎ በትንሣኤ እንደገና ከሞትና ከመቃብር ተነስቶ ለዘላለም ክብርና ምስጋና ተመልሶ ጌታችን መጣ። ምስጋናና ክብር ለቅዱስ ስሙ ይሁን። ጌታችን መጣ ነው የሚለው። ኢየሱስ ተመልሶ ምን አለ? መጣ። መጥቶም ሰላም ለእናንተ ይሁን አላቸው። ሲወለድም የሰላም መዝሙር ነበር የተዘመረው። ከሩቅ ሲመጣ በማኅፀነ ማርያም አድሮ ሲወለድ፣ አሁን ደግሞ ከሞትና መቃብር ተነስቶ ሲመጣ ሰላም ለእናንተ ይሁን ብሎ ጌታ ተናገረ። ሲወለድ መላእክት ነበሩ ሰላምን ያወጁት። አሁን ግን ባለቤቱ እሱ ራሱ ሰላምን አወጀ። ክርስቲያኖች፣ ጌታችን የምስጋናና የክብር ጌታ ነው። ምስጋናና ክብር ለቅዱስ ስሙ ይሁን። ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹን ጎኑንም አሳያቸው እንዳይጠራጠሩ ብዙ ጊዜ ስለገባ መተት እንዳይመስላቸው እንዳይደነግጡ፣ ምንድነው ብለው ግራ እንዳይገባቸው፣ ደግሞ ማን ከውስጣችን ተሰውሮ መጣ እንዳይሉ፣ እዩት እጄን አላቸው፣ እዩት ጎኔን አላቸው። የችንካሩን ምልክት አሳያቸው፣ እሱ እንደሆነ አረጋገጡ። ደቀ መዛሙርቱም ጌታን ባዩት ጊዜ ደስ አላቸው ይላል። ምስጋናና ክብር ለስሙ ይሁን። አቤት ምን አይነት ደስታ ይሆን በእውነት።
ምን አይነት ደስታ ይሆን? ምን አይነት ደስታ ይሆን የተሰማችሁ? ጴጥሮስ ምን አይነት ደስታ ተሰምቶት ይሆን? ወላዲተ አምላክ ማርያም ምን አይነት ደስታ ተሰማት? ዮሐንስ ምን ተሰማው? ስምዖን ምን ተሰማው? ያዕቆብ ምን ተሰማው? ሌሎቹ እነ ናትናኤል ምን ተሰማቸው? ምን አይነት ደስታ ተሰምቷቸው ይሆን? በቃል ለመግለጽ ያስቸግራል በእውነት። ያ ሁሉ የክፉዎች ምክር አብረው ተቀብሮ ሙቶ እዚያው ሲቀር፣ የክፉዎች ጥላቻ ረግፎ ሲቀር፣ የሰዎቹን ይስተውት፣ ሰዎቹስ መሳሪያዎች ናቸው። የጠላት የዲያብሎስ ሐሳብና ምክር ተሽሮ የእግዚአብሔር ልጅ ተነስቶ ሥራውን ሁሉ አከናውኖ ድካምን ሽሮ በኃይል ተነስቶ በተማሪዎቹ መካከል መምህራቸው ሲገኝ ሐዋርያት እንዴት ደስ አላቸው? እነ ማርያም ምን ያክል ደስ አላቸው? ቤተሰቡ ሁሉ ምን ያክል ተደስቶ ይሆን? የሚገርም ነው። እንኳን ሞትንና መቃብርን የሚያሸንፍ ጀግና የሥጋ ጠላትን እንኳ አሸንፎ ተዋግቶ የተመለሰ አርበኛ በሰላም ሲመለስ ሳይቆስል በእንዴት አይነት ሆታ ነው ሰው የሚቀበለው? ጎልያድን ጥሎ የተመለሰው ዳዊት ወደ ከተማ ሲገባ ደናግሉ ምን እያሉ ነበር የሚዘምሩት? እልፍ ገዳይ እያሉ ነበር የዘመሩለት ዳዊት። እልፍ ገዳይ፣ 10,000 ገዳይ፣ 50,000 ገዳይ እያሉ ዘመሩለት። የእግዚአብሔር ልጅ ግን እልፍ አእላፋት ወትእልፍ አእላፋት የሚባሉትን የጨለማውን ገዦች ሁሉ ሽሮ የሞትና የሲኦል መክፈቻ ሁሉ ነጥቆ ሞትን ድል ነስቶ የአዳምን ልጅና የልጅ ልጅ ሁሉ ከሲኦል እስራት ነፃ ወጥቶ በደነገጡት ተማሪዎች መካከል ሰላምን ሊሰብክ ሲመጣ ምን አይነት ደስታ ተሰምቷቸው ይሆን? ያ ደስታ ክርስቲያኖች ዛሬ የኔና የናንተ ደስታ ነው። ጌታ በመካከላችን ነው። የተነሳው ጌታ ስለ ትንሣኤው ስንነጋገር በእኔና በእናንተ መካከል እንደሆነ አምናለሁ። መምህራችንም እርሱ ነው። ምስጋናና ክብር ለቅዱስ ስሙ ይሁን። እርሱን በሃይማኖት አይተን ደስ ሊለን በእሱም ልንጽናና ያስፈልጋል። እንዴት ደስ የሚል በረከት ነው! እንዴት ደስ የሚል ጸጋ ነው! ስለዚህ ጌታን ባዩህ ጊዜ ደስ አላቸው። እዚህ ጊዜ ታውቃላችሁ፣ ሰዎች ደስ እንዲላቸው የማያደርጉት ነገር የለም። ትናንትና ዛሬም አምሮበታል ሲያትል በጣም የተለየ አየር ነበረ እና የሆነ ቦታ ወጥቼ ስሄድ ሰው ሁሉ የተለያየ አለባበስ የሚሮጥ አለ። በነጋዴዎቹ ልብሳቸውን ከውጭ ደድረው ይሸጣሉ። በጣም የተለያየ ነገር ያደርግ ነበር ሰው በጣም ደስ ብሎት ማለት ነው። ብርሃኑ እየተጠቀመ በቃ ባጭር ታጥቆ የሚጫወተው ይጫወታል። ልጆች መጫወቻ ቦታ ይወርቃሉ። ሰው ሁሉ ደስ ብሎት ነበረ። ሌላም ይህ በተፈጥሮ እግዚአብሔር የሰጠን ነገር እውነትም የሚያስደስት ነው። ከዚያም በላይ በብዙ ነገር ብዙ ነገሮችን አይተን ለመደሰት እንሞክራለን። እስኪ ልስማ፣ ይህን ላድርግ እና ደስ ቢለኝ እንላለን። እውነት ነገር ልንገራችሁ፣ እግዚአብሔርን በሃይማኖት ክርስቶስን በእምነት የመመልከትን በመመልከት የሚገኘውን የደስታ ያክል በየትኛውም መንገድ ልናገኝ አንችልም። ክርስቶስን ማየት የቻሉ በእምነት ፍጹም ተስፋ አላቸው። ፍጹም የደህንነት ስሜትም ይሰማቸዋል። የእረፍት ስሜት ይሰማቸዋል። ጌታቸውን በማክበር የህሊና ሰላም ያገኛሉ። ፍጹም ደስታም ይሰማቸዋል። ስለዚህ ሁልጊዜ ክፉን ነገር የማሸነፍ አቅም ይኖራቸዋል እና በጌታችን ሁልጊዜ ደስ ሊለን ይገባል። ሁልጊዜ በጌታ ደስ ይበላችሁ የተባለው ለዚህ ነው። ደግሜ እላለሁ፣ ደስ ይበላችሁ ነው የሚለው ቅዱስ ጳውሎስ። በጌታ ያለው ደስታ በጣም የተለየ ደስታ ነው። በመጠጥ በሌላም ነገር ያለው ነገር ይለወጣል። በአየር የምናገኘው አየሩ ሲለወጥ እንደገና ዲፕረስድ የሚሆኑ ሰዎች መልሰው የደመናው ጋር እንደገና ስሜታቸው ሊለወጥ ይችላል። በመጠጥ ተጽናኑ ይመስላቸው ሰዎች ራሳቸው ያደነዘዙ እንጂ ሊጽናኑ አይችሉም። በክርስቶስ የሚገኝ ደስታ ግን የሚውል የሚያድር ከልቦናም የማይጠፋ ደስታ ነው። በደል ሰርተን ክርስቶስን ከኛ ካላላቅነው በቀር ከኛ አይጠፋም። ስለዚህ ክርስቲያኖች ይህ ደስታ የሁላችን ደስታ ሊሆን ይገባልና ጌታን አዩትና ደስ አላቸው፣ የሰላም ሰዎች ሆኑ ነው የሚለው። ስለዚህ መልሰው ያገኙት ማለት ነው። በደቀ መዛሙርቱ መካከል ጌታ ተገኘ ማለት ነው። እንደገና ለደስታ በቁ ማለት ነው። ሁሉም ነገር አሸንፎ በመካከላቸው ተገኘ። ኢየሱስም ዳግመኛ ሰላም ለእናንተ ይሁን አላቸው ይላል። ሁለተኛ ደግሞ ከዚያስ ምን አላቸው? አብ እንደላከኝ
እኔ እናንተን ልካችኋለሁ የኔን ስራ ጨርሻለሁ አለ ጌታ። የድካሙንም የወርደቱንም የመገፋቱንም እናንተን ለማዳን የሚሆነውን ነገር የሚያድርጋለሁ። አሁን ይህን ደህንነት ይህን ትንሣኤ ይህን ክብር ይህን ማዳን ይህን ሰላም ይህን ጸጋ ለዓለም እንድታዳርሱ አብ እኔ በዚህ ዓለም እንደላከ እኔ ደግሞ በዓለም ሁሉ ላይ እናንተን ልካችኋለሁ። ነገር ግን ስልካችሁ ዝም ብዬ አይደለም፣ እንኩ የኔ የሆነውን መንፈስ ተቀበሉ ብሎ በላያቸው ላይ እፋለባቸው ይላል። የመንፈስ ቅዱስን ጸጋ ሰጣቸው ማለት ነው። ታስታውሳላችሁ አዳምን ከፈጠረ በኋላ ምንድን ያደረገው? እፋለበት ያው ማደረገው ነበር የሚለው። ስለዚህ እስትንፋስ የእግዚአብሔር መንፈስ ቅዱስ ጸጋ መቀበያ መንገድ ነው። ቢያፉ እስትንፋስ ሕይወትን ሰጣቸው ነው የሚለው ዳዊት በራሱ መዝሙር 33 ላይ ወይም እስትንፋስ አፉሁ ሁሉ ኃይሉም ሁሉም ኃይልና ጉልበትን ያገኙ ከአፉ እስትንፋስ የተነሳ ነው የሚለው። እዮብም የእግዚአብሔር እስትንፋስ ፈጠረችኝ ይላል። ስለዚህ መንፈስ ቅዱስን ሰጣቸው ማለት ነው። እዚያ በላይ ምን እንዳላችሁ ታውቃላችሁ? ኃጢአቱን ይቅር ያላችሁትን እኔ ኃጢአቱን ትቼለታለሁ፣ ኃጢአቱን የያዛችሁበትን ኃጢአቱን ይዤበታለሁ ብሎ በሙሉ ስልጣን ተማሪዎቹን ወደ ዓለም ሁሉ ይዘው እንዲያስተምሩ አዞ ላካቸው ነው የሚለው። እንዴት ደስ የሚል የተስፋ ቃል ነው! ጌታ ለቤተ ክርስቲያን የሰጣት ፍጹም የሆነ ስልጣን ነው። ስሙን ጠርታ ወንጌሉን አስተምራ ወደ እርሱ የተመለሱትን ሰዎች የበደል ማሰሪያቸውን በክርስቶስ ስም እንድትፈታ ለቤተ ክርስቲያን ስልጣን ሰጥቷታል። እንዲሁም ደግሞ እንደ እግዚአብሔር ቃል ካለመኖር አልፎ ለቤተ ክርስቲያን በጣም ችግር የሆኑትንና ተመክረው የማይሰሙትን እና የማያምኑትን ባይዳንን ደግሞ ከእግዚአብሔር መንግሥት እንድትለይ የእረኝነት መብት ሰጥቷታል። ስለዚህ ይህን ፍጹም ሥልጣን ለሐዋርያት ሰጥቶ ጌታችን ሰላሙን አድሏቸዋል በዚህ ዕለት። ስለዚህ ያን የምናስብበት ዕለት ነው። ይህ የትንሣኤ ዕለት ሆነ። እዚያ በኋላ ምን እንደሆነ ታውቃላችሁ? ቶማስ አልነበረም ከአስራ ሁለቱ አንዱ ማለት ነው። ጌታ እኮ ተነሳ አሉት። እኔ አላምንም፣ ይህን ነገር አልቀበልም፣ አላምንም አለ። እንደው ማየት አለብኝ እጁን ጎኑ ላይም የተወገውን ማየት አለብኝ እንጂ አላምንም አለ። በስምንተኛው ቀን በሳምንቱ በትንሣኤ ሳምንት ዛሬ ማለት ነው። አሁንም ቤቱ እንደተዘጋ ነበረ። ምክንያቱም ጠላቶቻችን ይመጣሉ ብለው በጌታ ደስ ይበላቸው እንጂ የሥጋ ጠላቶቻቸውን አሁንም ፍርሃት ነበረባቸው። ጌታ አሁንም መጣ፣ ሰላም ለእናንተ ይሆናላቸው። የመጣው በዋናነት ቶማስን ለማሳመን ነው። ሁለተኛው ነው ይሄ ለሐዋርያት በሙሉ ሲገለጥ። መጀመሪያ የትንሣኤ ዕለት ነው ሁሉም ያሉት ያዩት፣ ሁለተኛው ይሄ ነው። እስከ 40 ቀን ድረስ 3 ጊዜ ነው ሁሉም ያዩት በአንድ ላይ ማለት ነው። ሌላ ጊዜ ግን ወይ ሁለቱ ወይ ሶስቱ ነበር የሚያገኙት። እና ምን እንደሆነ ታውቃላችሁ? ቶማስን ጠራው። ቶማስ ያመንክ እንጂ የተጠራጠርክ አትሁን፣ ና እጅን አንሳው፣ ቁስሌ ውስጥ ምስማሩ ከገባበት ቁስል ከነበረው ውስጥ ና እጅን አስገባዋለሁ። እንዴት አይነት ፍቅር ነው በእውነት! የእኛ አባቶች ቶማስ እጣቱን ከጎኑ አስገብቶት ነበር ይላሉ። እና እንደ እሳተ መለኮት እጁ ተቃጠለ። ደንግጦ ጌታዬና አምላኬ ብሎ ጮኸ ከእምነት ጋር። ጌታም አንተ ስላየህ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ስለዚህ ክርስቲያኖች፣ ለቶማስ እምነቱን ያቀናለት እርሱ ነው። ቶማስ ጌታዬና አምላኬ ብሎ አመነ። ከዚህ በኋላ ተማሪዎች ሁሉ በእምነትና በፍቅር ሆነው ጌታን ሲያገለግሉ ኖሩ። ይህንን ነው ዛሬ ቤተ ክርስቲያን የምታስተምረው ባጭሩ። ስለዚህ እንደ ቶማስ የተከፈለ ልብ ያለንን ሰዎች በፍጹም ሃይማኖት ያጽናን፣ በፍቅሩ ይለውጠን፣ ቀሪ ዘመናችን ይባርክልን። ያስተማረን የመከረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ምዕመናን፣ እግዚአብሔር ሕይወታችሁን ይባርክ። በእውነት የእርሱን ሰላም ይስጣችሁ። በቤታችሁ ሰላሙ ይቆያችሁ። ዕለት ዕለት በሃይማኖት በዓይናችሁ ላይ ክርስቶስን የምትመለከቱ ያድርጋችሁ። እንዴት ትልቅ ጸጋ መሰላችሁ! በነገራችን ላይ ያዕቆብ ስሙ ተለውጦ እስራኤል ነበር የተባለው ከጌታ ጋር ከታገለ በኋላ ሌሊት። እስራኤል ማለት ምን ማለት እንደሆነ ታውቃላችሁ? እግዚአብሔርን የሚያይ ሕሊና ያለው ሰው ማለት ነው። እግዚአብሔርን የሚያስተውል አእምሮ ያለው ሰው ማለት ነው። ሕሊና ዘይሬ ወደ እግዚአብሔር ብሎ ተርጉሞታል የኛ አባቶች። በጣም የሚገርም ነው።
እግዚአብሔርን የሚያይ ህሊና አይምሮ ያለው ፍጥረት ማለት ነው። ስለዚህ ሁልጊዜ እግዚአብሔር በፊቱ የሆነለት ሰው ማለት ነው። ዮሴፍ ታስታውሳላችሁ፣ በደል ልታሰራው ስትል የጌታው ሚስት ምንድን ነው ያለው? ሰው የለም አሁን ና በደል እንስራ ስትለው ምን እንዳለ ታውቃላችሁ? ጌታ በመካከላችን ነው አላት። ማንን ያየ ነበር ማለት ነው ዮሴፍ? እሷም ማታየውን ጌታን ሁልጊዜ በፊቱ አድርጎ ያየው ነበር ማለት ነው። እንዴት አይነት ትልቅ ነገር ነው! እግዚአብሔር ያን ጸጋ ይስጠን በእውነት። እሱን የምናይበትን ጸጋ ይስጠን፣ የእሱን ሰላምም ያድለን በእውነት። ለህዝባችን፣ ለሀገራችን፣ ለኢትዮጵያ፣ ለከተማችን፣ ለዚህም ሀገር በእውነት መቼስ ከላይ ስናየው ጥሩ ነው። ስንት ቤታቸውን ዘግቶ የሚያለቅሱ ዕለተ ሞታቸውን የሚመኙ አሜሪካውያን እንዳሉ ታውቃላችሁ? በመከራ የሚኖሩ ስንት አሜሪካውያን አሉ። እኛ መቼስ መጸለይም ማሰብም ያለብን ስለኛ ኮሚኒቲ ብቻ አይደለም፣ ስለ ህዝቡ ሁሉ ነው። የሌለው ሰላም ሰላማችን ነው፣ የሌለው መከራ መከራችን ነው። የዓለም ደህና ሀገር ቢሆን ነው ሰው ሁሉ መጥቶ ደህና ኑሮ የሚኖረው። በዚህ ዓለም ላይ ሌላ ችግር ቢታዩ ችግሩ የሁላችንም ነው። የእኛ ሀገር መልካም ሀገር ብትሆን ለሁሉም በረከት ነው የምትሆነው። እንደምታውቁት ህዝባችን እግዚአብሔር በሚያውቀው ሁላችሁ ታውቃላችሁ፣ እንግዳ ተቀባይ ህዝብ ነው። መቼስ እኔ ይገርመኛል በእውነት የሳውዝ አፍሪካውን ነገር ሳይ፣ ለመሆኑ ኢትዮጵያውያን ነገር ቢፈጠር ኢትዮጵያ ነው ከሌላ ሀገር የመጣውን አፍሪካዊ እንዲሁ ዙረንም አናያቸው፣ ይገርማችኋል። እንዲሁም እንግዳ ክቡር ነው። አንድ ጊዜ ትዝ ይለኛል ታክሲ ሊሳፈሩ የሆኑ እንግዶች፣ የውጭ ሀገር ዜጎች ማለት ነው፣ ጥቁሮች ናቸው እንደኛ ያሉ እንትን ሲሉ ግፊያ ነበረና አንደኛው ኢትዮጵያዊ የሆነው አንደኛውን ፎሪነሩን ገፍቶና ገላብጦ ምን ብሎ ገፍቶት ሊገባ ሲል ሙሉ ታክሲ ውስጥ ያሉት ኢትዮጵያውያን ናውጣ ብለው አስወጡት። እሱን አስወጥቶ ማን አስገቡ? ያን ፎሪነሩን ወደኛ ሀገር የገባውም አስገቡት። እኛ ሀገር እንግዳ በጣም ክቡር ነው። እንግዳ ክቡር ነው። ቤታችሁም ታስታውሱ እንደሆነ የእናት ያባታችሁን ቤት እንግዳ ከመጣ ልጆች ጦም ቢያድሩ ይሻላል። መጀመሪያ እንግዳ ነው የሚበላው። ያለው የሌለው ወጥቶ ነው ለእንግዳ የሚሰጠው መጀመሪያ። እዚያ በኋላ ነው ልጅ የሚመገበው ከተረፈ ነው። እንግዳ መጀመሪያ ነው በሀገራችን። ስለዚህ እግዚአብሔር ምድራችንን ቢባርካት ለሌሎቹ እንደዚሁ በረከት የምትሆን ሌሎቹን የምታስተምር ናት። አሁን ግን ተመልከቱ፣ እንግዶች ስንሆን ግን አላማረብንም። እንግዳ ስንቀበል እንጂ እንግዶች ስንሆን አላማረብንም። በጣም በሚያሳዝን ሁኔታ እውነት የኛ ህዝብ እኔ እንጃ፣ ምናልባት አሁን ሚዲያው ስለሆነ ብቻም አይመስለኝም። አንደኛ በግፍም ሰውም የሚወጣው አሁን ነው መሰለኝ። የምንሰማው ነገር ሁሉ የሚያሳዝን ነገር ነው። በእህቶቻችን በወንድሞቻችን ላይ የምንሰማው የሚደርስባቸው መከራ በጣም የሚያሳቅቅ ነገር ነው። ብዙዎቹ ሰላማቸውን አጥተዋል። እና እውነት በህሊናችን በውስጣችን ልንጸልይላቸው ልናስባቸው ይገባል። እግዚአብሔር ቀንን ይለውጣል። እግዚአብሔር ታሪክን ይለውጣል። እዚህ ውስጥ ምስክር የምትሆኑ ሰዎች ትኖራላችሁ፣ በብዙ መከራ ውስጥ አልፋችሁ እዚህ የደረሳችሁ። እግዚአብሔር ቀንን ታሪክን የሚለውጥ የራሱ መንገድ ያለው አምላክ ነው። ለምስጋና ሊያበቃቸው ይችላል። ህይወታቸውን ሊለውጥ ይችላል። መንገድ ሊያበጅላቸው ይችላል። እግዚአብሔር እኮ ሲያድን የሚገርም ነው። እዛ አጠገባችሁ ያለውን ነው መሳሪያ አድርጎ የሚያስነሳው። ሲቀጣም እንዲህ እኮ ነው። እግዚአብሔር ሲቀጣ ብትር አይቆርጥም ይባላል። እዛው አጠገብ ባለው በአንዱ ነው የሚቀጣው። ሲምርም እንደዚሁ ነው። እግዚአብሔር የማያምነውን ሰው እግዚአብሔር የለሹን ሰው ለክርስቲያኖች እስላሙንም አንዱን ተቆርቋሪ አድርጎ ክርስቲያኖችን የሚንከባከብ ሊያደርገው ይችላል። እግዚአብሔር በፈለገው መንገድ መሳሪ ሁሉ ፍጥረቱ ነው፣ ሁሉ ሀብቱ ነው። የወደደውን መሳሪያ ሊያደርግ ይችላል። እስራኤልን ለመቅጣት ናቡከደነጾርን እንደ በትር ይጠቀምበት ነበር። ጣዖት አምላኪውን ንጉሥ እንደ በትር ብሉ፣ ካላመናችሁ ጅራፍን አነሳለሁ፣ አሞራውን አመጣባችኋለሁ ይላቸው ነበር። ይበትናቸው ነበር መጥቶ የእግዚአብሔር ጣት የእግዚአብሔር ብትር ሆኖ ነበረ። ለመማርም እንደዚሁ እግዚአብሔር የፈለገውን ሰው መጠቀም የሚችል አምላክ ነው። ስለዚህ እግዚአብሔር ለሕዝባችን በዓለም መከራ ላይ የሚደርስባቸው ኢትዮጵያውያን ሁሉ እንዲሁም ለሚንገላቱት ለሌሎቹ የሰው ልጆች ወገኖቻችን ሁሉ እግዚአብሔር ረድኤቱን ምሕረቱን ይዘዝላቸው። ያስተማረን የመከረን እግዚአብሔር ይመስገን። የእንግድነታችንን ዘመን በእውነት የሰላም የፍቅር ያድርገው። በእርሱ ሰላም ይጎብኘን። በተዘጋው ቤታችን ባዘነው ልቦናችን ውስጥ የእሱ ሰላም እንዲገዛ ፈቃዱ ይሁን። እግዚአብሔር ከሁላችን ጋር ይሁን። አሜን።